ተናስልን እንደምላችኋል ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናዎችን እናቀርባለን። በቅድሚያም አርዕስተ ዜና የከተማዋ ነዋሪዎች ቆሻሻን በአግባቡ በማስወገድ ለከተማዋ ውበትና ጽዳት የበኩላቸውን ሊወጡ እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አስገነዘቡ። በባንግላዴሽ ባንድ የምግብ ማቀነባበሪያ ፋብሪካ በደረሰ የእሳት አደጋ 52 ሰዎች መሞታቸው ተገለጸ። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዜናዎቹ ጋር ሰለሞን ጥዑመ ልሳን ነኝ። በመልከት ቋንቋው ፍቅር ተከበደ አብራችሁን ቆዩ። ወደ ቀዳሚው ዜናችን አልፋለሁ። ቆሻሻ የሚጥሉ እጆች ሳይሆኑ ቆሻሻ የሚያነሱ እጆች ይበረታታሉ። ለዚህ ደግሞ የከተማዋ ነዋሪዎች ቆሻሻን በአግባቡ በማስወገድ ለከተማዋ ውበትና ጽዳት የበኩላቸውን ሚና ሊወጡ እንደሚገባም የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አስገነዘቡ። ምክትል ከንቲባም ከከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድ ጋር በመሆን በነፋስ ስልክ ላፍቶ ክፍለ ከተማ የጋራ መኖሪያ ቤት አካባቢ የፍሳሽ ማስተላለፊያ መስመሮችን አጥድተዋል። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። ወደ ሌላኛው ዜናችን አልፋለሁ። በክረምት ወራት በታቀዱ በጎ ተግባራት ላይ በንቃት በመሳተፍ አዲስ አበባን የማስዋብና የማሳደግ ራዕይን በጋራ ማሳካት እንደሚገባ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንትራ ራባይ ገለጹ። በአራዳ ክፍለ ከተማ የጽዳት መርሃ ግብር ተካሂዷል። ሪፖርተራችን ሄኖክ ተሰማ ተጨማሪ ዜናውን አዘጋጅቶታል። ስምንተኛ ሳምንቱን ያስቆጠረው የአዲስ አበባ ከተማ የፍሳሽ መውረጃዎችን የማጽዳት ተግባር በአራዳ ክፍለ ከተማ የከተማ አስተዳደሩ የሥራ ኃላፊዎች በተገኙበት ተከናውኗል። በመርሃ ግብሩ የተገኙት በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራ ራባይ የኪሎ ሜትሮች መነሻ የሆነችው አራዳ ክፍለ ከተማ ጽዱ በመሆንም ለሌሎች ምሳሌና መነሻ መሆን ይኖርባታል ብለዋል። ታሪካዊ የሆነው የአራዳ ክፍለ ከተማ ሁሉም ኪሎ ሜትሮች የሚነሱበት በመሆኑ በሁሉም ጫፍ ኢትዮጵያ የምንደርስባቸው መንገዶች መነሻ የአድዋ 00 መገኛ ቦታ እንደመሆኑ የጽዳት ምሳሌ መሆን ይኖርብናል። አብረን ክፍለ ከተማውን በማጽዳት ውብ አራዳን እንፈጥራለን። ውብ አራዳን መፍጠር ብቻ ሳይሆን ውብ አዲስ አበባን ሁሉም ክፍለ ከተሞች በሚያደርጉት የጽዳት እንቅስቃሴ ጽዱ አዲስ አበባን በመፍጠር ምሳሌ የብልጽግና ተምሳሌች የሆነች አዲስ አበባን እንገነባለን። በክረምት ወራት ፍሳሾች በአግባቡ በተዘጋጀላቸው መውረጃ ቱቦዎች እንዲፈሱ የማድረግና ሌሎችም በክረምት ወራት የታቀዱ በጎ ተግባራትን በማከናወን አዲስ አበባን የማስዋብና የማሳደግ ራዕያችንን በጋራ ማሳካት ይኖርብናልን ብለዋል አቶ ጃንጥራር። ሁሌም በመታተም ሁሌም አካባቢያችን በማጽዳት የክረምት በጎ ፍቃድ አገልግሎቶችን ተግባራዊ በማድረግ ጉዳት ያለባቸውን ወገኖቻችንን በማገዝ የአረንጓዴ አሻራችንን ተግባራዊ በማድረግ እና የኢትዮጵያን እናልሳት ፕሮግራም በመተግበር የክረምት እቅዳችንን አሳክተን መጪውን ዘመን በአዲስ መንፈስ እንቀበላለን። በአራዳ ክፍለ ከተማ በመጀመሪያው ምዕራፍ 540 ሜትሪክ ኪዩብ ቆሻሻ በማስወገድ በገንዘብ ከ11 ሚሊዮን ብር በላይ የሚገመት የጽዳት ተግባር መከናወኑን የገለጹት የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ሃናይሽ ንጉስ በሁለተኛው ምዕራፍ የፍሳሽ መውረጃዎችን የማጽዳት ተግባርም ባለፉት 7 ሳምንታት ከ190,000 ኪሎ ግራም በላይ ቆሻሻን ማስወገድ መቻሉን አስታውቀዋል። እስካሁን በነበሩን 7 ዙሮች የተሳተፈው የህዝብ ብዛት 380,000 በላይ ህዝብ ተሳትፏል። ይሄም 8.12 ኪሎ ሜትር የሚሆን የውሃ ማስተላለፊያ ቱቦዎችን፣ 10.3 ኪሎ ሜትር ክፍት ቦዮችን፣ 8.67 ኪሎ ሜትር የቆሻሻ
መጣያ ቦታዎችን በማጽዳት 190,270 ኪሎ ግራም የሚሆን ቆሻሻ ማንሳት ችለናል። ይህም በገንዘብ ሲተመን እስካሁን የተሰራው 18,065,400 ነው። በጽዳት መርሃ ግብሩ የተሳተፉ ነዋሪዎችም ከተማችንን እያጸዳን ችግኞችን የመትከልና የመንከባከብ ኃላፊነታችንን ሳንሰላች ልንወጣ ይገባል ብለዋል። ሁሌ በየወቅቱ በየሳምንቱ እየወጣን እንድናጸዳ እፈልጋለሁ። አካባቢ እንድትጸዳ እፈልጋለሁ። ብሩህ እንድትሆን እፈልጋለሁ። በሱ ደግሞ ችግኛችንም እየተከልን በየአካባቢው የዞርን ችግኝ እየተከልን ነው። ጽዳቱን እየጠበቀን ነው ያለ ነው ማለት ነው። እንደ ራሱ እንትን አይቶ ጠብቆ መንከባከብና ጽዳት አድርጎ ውሃ ፍሳሽ እንዲያፈስ ነው። የከተማ አስተዳደሩ አመራሮችና የክፍለ ከተማው ነዋሪዎች ከጽዳት መርሃ ግብሩ ባሻገር የችግኝ ተከላ ማከናውነዋል። ለጎርፍ አደጋ ስጋት የሆኑ ችግሮችን በጋራ የመከላከል ባህል ተጠናክሮ ሊቀጥል እንደሚገባ ተገለጸ። የአቃቂ ቃሊቲ ክፍለ ከተማም በወረዳ 7 የጋራ መኖሪያ ቤቶች አካባቢ የጽዳት ስራ አካሂዷል። ወገን ታከለ ዝርዝር ዘገባ አለው። በአዲስ አበባ የተጀመረው የጽዳት ስራ በነዋሪዎች ተሳትፎ ተጠናክሮ የቀጠለ ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 የጋራ መኖሪያ ቤቶች አካባቢ የሚገኙ ነዋሪዎችም የፍሳሽ ማስወገጃ ቱቦዎችን ጨምሮ የአካባቢ ጽዳት አካሂደዋል። ለ8ኛ ዙር በተካሄደው የአካባቢ ጽዳት ስራ ላይ ተሳትፎ ያደረጉት የአቃቂ ቃሊቲ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሙሰማ ጀማል የጽዳት ስራው በቀጣይነት መካሄዱ በአካባቢው የሚከሰተውን ጎርፍ አደጋ ህብረተሰቡ በራሱ የመከላከል ልምድ እንዲያካብት የሚያግዝ ነው ብለዋል። ይህ ስራ በበጋ ወቅት አካባቢን በማጽዳት ቋሚ ተግባር አድርገነው ለ8 ተከታታይ ወራት እየሰራ ነው ስራ ነው። በክረምቱ ከክረምቱ መግባት ጋር ተያይዞ በየአካባቢው ያሉ የጎርፍ ስጋቶችን ማህበረሰቡ በራሱ ተነሳሽነት የክፍለ ከተማው የሚመለከታቸው የስራ ባለድርሻ አካላት እያስተባበሩት የሚካሄድ ተፋሰሶችን ለፍሰቱ ምቹ የማድረግና አካባቢን ከጎርፍ ነጻ የማድረግ ስጋት ነጻ የማድረግ ስራ አንድ አካል የሆነ በጽዳት ስራው ላይ የተሳተፉ የህብረተሰብ ክፍሎችም በቆሻሻ አወጋገድ ምክንያት የሚፈጠሩ የጎርፍ ስጋቶችን ለመቅረፍ ኃላፊነታቸውን እንደሚወጡ ተናግረዋል። ጎርፍ ነው ይወስ ገብቷል ለቤት ውስጥ ለምሳሌ ይሄ ችግር የደረሰው በዚህ በቆሻሻ ለይቶ ባለ ማስቀመጥ ችግር የተነሳ ነው ይሄ የመጣው። ካሁን በኋላ ደግሞ ሁላችንም ተባብረን ይሄን ነገር ዝቅ ብለን ወርደን እያስተካከልን እያስተማርን ያለ ነው እያጸዳን ነው። ከእንግዲህ ወዲያም ካሁን በኋላ እስከ ይሄ ክረምት እስከሚያልቅ ድረስ ዝግጁ ነን። ከዛ በኋላ ለደረቅ ቆሻሻም ጠረጋት ዝግጁ ነን። ከኛ ከነዋሪዎች የሚጠበቀው ምንድነው? ትቦ እንዳይደፈን ትቦ መክፈት፣ ሃይላንዶችን መልቀም። ስለዚህ አሁንም ይሄን ጽዳቱን እንጠብቃለን። የአቃቂ መልካ ምድር በጎርፍ ተፋሰስ ለአደጋ የተጋለጠ በመሆኑ ከዚህ ቀደም ስራዎች እየተከናወኑ መቆየቱን የጠቀሱት በአቃቂ ቃሊቲ ክፍለ ከተማ ስራ አስኪያጅ ጽህፈት ቤት ዋና ስራ አስኪያጅ አቶ ረታ አዱኛ ተግባራቱ በሁሉም ወረዳዎች ባህል ሆነው እንዲቀጥሉና ለአደጋ ስጋት የሆኑ ችግሮችን በጋራ የመከላከል ባህል ልምድ የተገኘበት ነው ብለዋል። ከዚህ በፊትም በወረዳ 7 በተለያዩ ቦታ የደረሰውን በክፍለ ከተማችን የጎርፍ ማጥለቅለቅን ከመከላከል አንጻር ከዛን በፊትም የሰራን ቢሆንም ሞር ደግሞ የበለጠ ችግሩ የመድረስ አዝማሚያ ካየን በኋላ በርብርብ ነው ህብረተሰቡ እንዲሰራ ያደረግነው። አደጋን በጋራ የመከላከል በጋራ የመኖርን ያህል በጋራ ችግሮችን የመከላከልም ልምድ እየተወሰደን ያለው ህብረተሰቡ ጋር ማለት ነው። በቀጣይም ይሄ ፕሮግራም ክረምቱ እስከሚያልፍ ጊዜ ድረስ ስራው ይቀጥ። ባለፈው የክረምቱ መግቢያ የፍሳሽ ማስወገጃ ቱቦዎች በቆሻሻ በመደፈናቸው ምክንያት በአካባቢ የጎርፍ ስጋት መድረሱ የሚታወስ ነው። አዲስ አበባን ጽዱና ውብ በማድረግ ለነዋሪዎቿ ምቹ ከተማ እንድትሆን በየሳምንቱ የሚደረገው የጽዳት መርሃ ግብር እንደቀጠለ ነው። በአዲስ ከተማ ክፍለ ከተማ ወረዳ 5 ነዋሪዎች የተሳተፉበት የጽዳት መርሃ ግብር ተካሂዷል። ሪፖርተራችን ሀሌሉያ ጫልታ ዝርዝር አለው። ጨለማ ለቀኑ ብርሃን ተራውን ለቆ ሲሄድ የአዲስ አበባ ሰማይ በማለዳ ዝናብ በመጣል ላይ ይገኛል። ታዲያ የጽዳት አምባሳደሩ ሀጂ ሸምሶ አባስና የአዲስ ከተማ ክፍለ ከተማ ወረዳ 5 ነዋሪዎች እንዲሁም የጽዳት ሰራተኞች ዝናቡ ሳይበግራቸው ማልደው አካባቢውን የማጽዳት ስራ ላይ ተጠምደዋል። ህብረተሰቡን በማንቃት የጽዳት አምባሳደር የሆኑት ሀጂ ሸምሶ አባስ ጽዱና ጤናማ አካባቢ ለመፍጠር ዜጎች ኃላፊነታቸውን መወጣት ይገባል ሲሉ ይናገራሉ። አዲስ አበባ ጽዱ ትሆናለች። አዲስ አበባ ከተማችን ታምራለች። ያ የሚያምር ነገር ሁሉ የምናሳምረው ማን ነው? እኛ ነን። እኛ ስንሰራው ነው። ወላ ሽማግሌ፣ አዋቂ፣ ልጅ፣ ህፃን ሳይባል ይሄ ደረቅ ቆሻሻ ንጽህናን እንዲጠብቅ አካባቢው
በጣም የሚያምር ውብ ማድረግ ግዴታ አለበት። የፍሳሽ ማስተላለፊያ መስመሮች የውሃ መውረጃ እንጂ የቆሻሻ መጣያ አይደሉም በሚል ለ8ኛ ሳምንት በተካሄደው ጽዳት ላይ የተሳተፉ ነዋሪዎች ጽዳት የጋራ ነውና ሁሉም በእኔነት ስሜት ሊሳተፍ እንደሚገባ አንስተዋል። ደስ የሚለን ሰውም በደስታ ነው። ዝናብም ሆኖ አልበገረው። አሁን አስፋልት ቢዘጋ በጎርፍ ቢበላሽ ዞሮ ዞሮ የመንግስት መገንዘብ ማለት የህዝብ ነው። ይሄን አይቶ ሰው ቆሻሻን ባይጥል ሁላችንም በህብረት እናጽባ። አዲስ አበባ ጽዱ ነች የምትሆነው። አንዲት ነገር የሆነች ነገር ሲጥል እኔ ነኝ ትቦም ዘጋው እኔ ነኝ። ስለዚህ እኔም ደግሞ ለልጆቼ እኔም ለአይኔ ለአገሪቱም በጠቅላላ ይመለከተኛል ብሎ ማሰብ መቻል አለበት። የህብረተሰቡ አስተሳሰብ ብዙ ጊዜ እኛ ላይ ነው ማለት እነሱ ናቸው ሰራተኞች እነሱ ያዝሩ ነው። ግን እንደዛ መሆን የለበትም። ሁሉም ሰው ቢተባበር ሁሉም ሰው ወጥቶ ቢያጸዳ የተሻለ ነው ብዬ አስባለሁ። የከተማዋ ነዋሪዎች በየሳምንቱ እየተከናወነ ባለው የጽዳት መርሃ ግብር ላይ በነቂስ እየተሳተፉ መሆኑን ያነሱት የአዲስ አበባ ከተማ አስተዳደር የደረቅ ቆሻሻ አስተዳደር ኤጀንሲ ምክትል ዋና ዳይሬክተር ወይዘሮ ሃይማኖት ዘለቀ ጽዳት ባህል እስኪሆን ድረስ ተጠናክሮ የሚቀጥል መሆኑን ገልጸዋል። የፍሳሽ መውረጃ ቦዮች ላይ ነው ትኩረት አድርጎ እየተሰራ ያለው። በዚህ ሁኔታ ከዚህ በፊት በወር በወር ነበር ጽዳት የሚከናወነው አዲስ አበባ ላይ። አሁን ግን ከየካቲት ወር ጀምሮ በየሳምንቱ ነው እየወጣ እያጸዳ ያለው። ስለዚህ አሁን ምን እየሆነ መጥቷል? ህብረተሰቡ በቂ ግንዛቤ እያገኘና እንደገናም ደግሞ የህብረተሰቡ ባህል እየሆነ መጥቷል። ይሄን አጠናክረን የምንቀጥለው ይሆናል። ነዋሪው አንዴ አጽድተን የምናቆመው ሳይሆን ጽዳት የየዕለት ስራችን መሆኑን ተገንዝቦ በዚህ ደረጃ አሁን የጀመረውን እንቅስቃሴ አጠናክሮ ሊቀጥል ይገባል። 1200 ባለሙያዎች በአዲስ አበባ ከተማ የዜጎች የጽዳት ባህል እንዲጎለበት እየሰሩ መሆኑ ተገልጿል። ዜጎች ከቤታቸው ጀምሮ አካባቢያቸውን ለኑሮ ምቹ ማድረግ እንደሚገባቸውም ተመላክቷል። ሆራ ትሬዲንግና ኤምደብሊውኤስ የተባሉ የንግድ ድርጅቶች ለሀገር መከላከያ ሰራዊትና የአዲስ አበባ ከተማ አስተዳደር ለጀመረው የምገባ አገልግሎት የ30 ሚሊዮን ብር ድጋፍ አደረጉም። ድጋፉን የተረከቡት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የንግዱ ማህበረሰብና ባለሀብቱ የሀገር መከላከያ ሰራዊትን ለመደገፍ ብሎም በከተማ አቅመ ደካሞችን ለመርዳት እያሳየ ያለው ትብብር የሚደነቅ ነው ብለዋል። ሰብስቤ ባየው ዝርዝር አለው። የአዲስ አበባ ከተማ አስተዳደር በትናንትናው ዕለት በከተማዋ ከሚኖሩ የንግዱ ማህበረሰብ አባላትና ባለሀብቶች ጋር በወቅታዊ ጉዳዮች ላይ ባካሄደው ውይይት የንግዱ ማህበረሰብ የሀገር መከላከያ ሰራዊትን በሁለንተናዊ መስኩ ለማጠናከር እንደሚሰራ ተወያዮቹ ቃል ገብተው ነበር። በቃላቸው መሰረትም ሆራ ትሬዲንግና ኤምደብሊውኤስ የተባሉ ሁለት ተቋማት ለሀገር መከላከያ ሰራዊትና ለአዲስ አበባ ከተማ አስተዳደር የምገባ አገልግሎት ድጋፍ የሚውል የ30 ሚሊዮን ብር የገንዘብ ስጦታ ለአዲስ አበባ ከተማ አስተዳደር ምክትል ከንቲባ አስረክበዋል። እናመሰግናለን። ኤምደብሊውኤስ እና ሆራ ትሬዲንግ አንድ ላይ በመሆን 10 ሚሊዮን ብር እያስረከቡ ይገኛሉ። እናመሰግናለን። ድጋፉን የተቀበሉት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ህብረተሰቡ፣ በተለይ ደግሞ የንግዱ ማህበረሰብ አባላት ለሀገር መከላከያ ሰራዊት እየሰጡት ያለው ያልተቋረጠ ድጋፍ የሚመሰገን ነው ብለዋል። መከላከያ ሰራዊታችን ክብራችን፣ ብሔራዊ አርማችን፣ የሉዓላዊነታችን መገለጫ መሆኑን ነው። የኢትዮጵያ ህዝብ ደግሞ ለመከላከያ ሰራዊት ለሀገሩ ያለው ፍቅር አጠቃላይ ክብሩ ሲነካ ወይም በተለያየ መንገድ ጥቃት ሊደርስበት ጥረት በሚደረግበት ጊዜ ምን ጊዜም ቢሆን የማይለወጥ ማንነት፣ የማይቀያየር ባህሪ፣ መሰረታዊ የሆነ ቀጣይነት ያለው ከትውልድ ትውልድ እየተሸጋገረ የኖረ መሰረትም የጸና ባህሪ ስላለው ነው። ጀግናው የመከላከያ ሰራዊታችን የህዝብ ነው። ህዝባዊ መሰረት አለው። ደጀን አለው ስንል በቁስና በገንዘብ ብቻ የሚደግፈው ሳይሆን በማንኛውም አይነት ሁኔታ ኢትዮጵያ ከተነካች ራሱ መከላከያ ሰራዊት ሆኖ ሊሰለፍ ያለ ህዝብ ያላት ሀገር መሆኗን ነው። ዛሬ በተለያየ መንገድ ይህንን ጥሪ መደገፍ ላይ ብዙዎች እየተሳተፉ ነው ያሉት። ሆራ ትሬዲንግና ኤምደብሊውኤስ ለዜጎች ምገባ አገልግሎትና ለሀገር መከላከያ ሰራዊት ድጋፍ በአፋጣኝ ከውሳኔ ላይ ደርሰው ድጋፉን መስጠታቸውም በአርአያነት የሚታይ ነው ብለዋል ምክትል ከንቲባ አዳነች አቤቤ። ትላንትና ውይይት አድርገን ዛሬ ሆራ ትሬዲንግና ኤምደብሊውኤስ ለሀገር መከላከያ ሰራዊት በጋራ በመሆን 20 ሚሊዮን ብር ይዘው እዚህ መምጣታቸው እንዲሁም በዚሁ አጋጣሚ በከተማችን የጀመርነውን
ከቆሻሻ ውስጥ ምግብ ያነሱ የሚበሉ ዜጎቻችንን ቁጭ ብለን አንመለከትም። እነሱ ሲከበሩና ምግብ ሲያገኙ ነው የኛ ቢዝነስ የሚቀናው በማለት እንዲህ አይነት ትልቅ አርአያነት ያለው ተግባር በመፈጸም በማግስቱ እንደዚህ ተግባራዊ ምላሽ ስለሰጣችሁን በራሴና በከተማው አስተዳደር ስም በመከላከያ ሰራዊታችንም ስም ለእናንተ ትልቅ ክብር አለን እና መሰግናለን። ለሀገር መከላከያ ሰራዊት የ10 ሚሊዮን ብር ለከተማ አስተዳደሩ የምገባ አገልግሎት ደግሞ የ5 ሚሊዮን ብር ድጋፍ ያደረገው የMWS የንግድ ድርጅት ባለቤት አቶ ማናዬ ሰንደቁ ድርጅታቸው የከተማ አስተዳደሩ በሚያከናውናቸው ተግባራት ሁሉ ድጋፍ ያደርጋል ብለዋል። በMWS ስም ለሀገር መከላከያ ሰራዊት 10 ሚሊዮን ብር ድጋፍ ሰጥተናል። በተጨማሪም የክብርት ከንቲባ አዲስ የጀመሩት የማህበረሰብ ምገባ በጣም ትልቅ ሐሳብ ነው ማለት የመጨረሻው ጊዜ መጠየቂያችንም ነው። ሰዎች ፈጣሪም ወደ ምድር ስመጣ ጠይቃቸዋለሁ ያለን ይሄንን ነው እና በጣም ትልቅ ሐሳብ ስለሆነ ለዛ ደግሞ 5 ሚሊዮን ብር ድጋፍ እንሰጣለን እንደ MWS። በመቀጠል ከተማ አስተዳደሩ ለሚያደርጋቸው ማንኛውም የልማት ስራዎች አጋር መሆናችንን እንገልጻለን። ከዚህ በኋላ በሚያስፈልገው ሁሉ እናግዛቸዋለን። የሆራ ትሬዲንግ ባለቤትና ዋና ስራ አስፈጻሚ አቶ አደም ከድር በበኩላቸው ድርጅታቸው ለሀገር መከላከያ ሰራዊትና ለምገባ አገልግሎቱ ተመሳሳይ የገንዘብ መጠን ድጋፍ ማድረጉን ተናግረዋል። የተጠበቀን ነበር ጥሪው እንዳጋጣሚ ትላንትና በተጠራው ጥሪ ውስጥ የዛ አንዱ አካሉንን ዛሬ ቅድም MWS በገለጸው መሰረት በሆራ በኩል ለሀገር መከላከያ መሰረት ከጎናቸው ለመሆናችን ለማሳወቅ 10 ሚሊዮን ብር ካሽ፣ ሁለተኛ ቅድም በተጠቀሰው የከተማ ምገባው እሱ ያው ሃይማኖታዊም ግዴታችንም እንደሆነ ይሄም አብሮ መሄድም ያለበት መቀጠልም ያለበት ጉዳይ ስለሆነ ለአዲስ አበባ ለተቸገሩ ማህበረሰብ ምግብ ምገባ የተባለውን እሱንም ለዚህ አመት የሚሆን 5 ሚሊዮን ብር ተጨማሪ ተደርጓል። ሆራ ትሬዲንግና MWS ከሀገራዊ ለውጡ በኋላ በከተማ ደረጃም ይሁን በሀገር አቀፍ ደረጃ ከ100 ሚሊዮን ብር በላይ የበጎ አድራጎት ስራዎች ድጋፍ ማድረጋቸውን ያገኘነው መረጃ ያሳያል። እስከ 6:07 ሰዓት ከሌሊት የመረጠን ህዝብ ምን አድርገን ነው የምናገለግለው? ምን ብናረግ ነው ደህነት የሚቀንሰው? ምን ብናደርግ ነው ከደሳሳ ጎጆ የምናወጣው? ይህ ህዝብ ምንም ሳይደረግለት እኛ እንኳን የምንመረጥ ሰዎች የማናደርገውን 7-9 ሰዓት ቆሞ ለይት አልገባም ብሎ መርጦን ነገ በሙስና ምንሰርቀው ከሆነ ሞት ይሻላል። ተመልካቾች ቀደም ሲል የጠቆምናችሁ ዜና ዝርዝር ደርሶናል። የዜናውን መሪ አንቀጽ በድጋሚ አስታውሳችኋለሁ። ቆሻሻ የሚጥሉ እጆች ሳይሆኑ ቆሻሻ የሚያነሱ እጆች ይበረታታሉ። ለዚህ ደግሞ የከተማዋ ነዋሪዎች ቆሻሻን በአግባቡ በማስወገድ ለከተማዋ ውበትና ጽዳት የበኩላቸው ሚና ሊወጡ እንደሚገባም የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ አስገነዘቡም። ምክትል ከንቲባም ከከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ጋር በመሆን በንፋስ ስልክ ላፍቶ ክፍለ ከተማ የጋራ መኖሪያ ቤት አካባቢ የፍሳሽ ማስተላለፊያ መስመሮችን አጽድተዋል። ሪፖርተራችን ዘለቃሽ ግርማ ተጨማሪ አላት። የከተማችን የፍሳሽ ማስተላለፊያ መስመሮች የውሃ መውረጃ እንጂ የቆሻሻ መጣያ አይደሉም በሚል መሪ ሐሳብ እየተካሄደ የሚገኘው የፍሳሽ መውረጃ ቱቦችና መስመሮች ጽዳት ዘመቻ ለ8ኛ ሳምንት በሁሉም ክፍለ ከተሞች ዘመቻው ተካሂዷል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ከከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ ጋር በመሆን በንፋስ ስልክ ላፍቶ ክፍለ ከተማ የጋራ መኖሪያ ቤቶች አካባቢ የፍሳሽ ማስተላለፊያ መስመሮችን አጽድተዋል። በተለያየ መንገድ የሚጣሉ ቆሻሻዎች መቀጠል የለባቸውም። ቆሻሻ የሚጥሉ እጆች ሳይሆን ዝቅ ብለው ቆሻሻ የሚያነሱ እጆችን መፍጠር ይኖርብናል። አካባቢያችን ንጹህ መሆን ጤነኛ ለመሆናችን እጅግ ወሳኝ ነው።
ውብና ጽዱ አካባቢ ሲኖረን ደስተኞች እንሆናለን። ደስተኞች ስንሆን በሌሎች ስራዎቻችን ላይ የተቃናና የበለጠ የተሻለ ህይወት እንዲኖረን ሊያደርግ የሚችል ነው። ስለዚህ ጽዳት ባህላችን ይሁንልን። የቆሻሻ አወጋገድ ስርዓታችን እየተሻሻለ መሄድ እንዲችል ማድረግ መቻል አለብን። በጽዳት ዘመቻ መርሃ ግብር ባለፉት ወራት ከ6000 ኪሎ ሜትር በላይ የውሃ መውረጃ ቱቦዎች መጽዳታቸውን የጠቀሱት ምክትል ከንቲባዋ ይህ ተግባር ተጠናክሮ ይቀጥላል ብለዋል። ከ6000 ኪሎ ሜትር በላይ የቦይ የውሃ መውረጃ ቦዎችን ማጽዳት ችለናል። ይሄ ትልቅ ስራ ነው። ቦዎቻችን የውሃ መውረጃ እንጂ የቆሻሻ መጣያ እንዳይሆኑ ማድረግ ችለናል። በዚህ በኩል ያደረጋችሁት የሥራ እንቅስቃሴ ተሞክሮ ሊወሰድበት የሚችል ምስጋናም ሊቸረው የሚገባ ነው። በከተማችን ጽዳት በኩልም ከ3 ሚሊዮን ሰው በላይ በዚህ በሁለተኛው ዙር የጽዳት ዘመቻ እንቅስቃሴ ውስጥ ተሳትፈዋል። በዚህ የጽዳት ዘመቻ ከ20000 ሜትር ኩብ በላይ ቆሻሻ ማንሳት ችለናል። አሁንም ከተማችን ሙሉ ለሙሉ ጽዱ እስከምትሆን ቦዮቻችን ንጹህ እስከሚሆኑ ድረስ እያንዳንዷን ቀን አካባቢያችንን በማጽዳት ጽዳት ደግሞ በዘመቻ ብቻ ሳይሆን የሁል ጊዜ ስራ ባህላችን ሆኖ እንዲቀጥል ማድረግ መቻል አለብን። የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የአዲስ አበባ ከተማ አስተዳደር ነዋሪዎችን በማሳተፍ አካባቢን በማጽዳት እያደረገ የሚገኘው እንቅስቃሴ ለሌሎች ክልሎች ተሞክሮ የሚሆን ነው ብለዋል። አዲስ አበባ የታየው ንቅናቄና የተገኘው ተሞክሮ ለሌሎች ከተሞችም ምሳሌ በመሆን የመላው ኢትዮጵያ ከተሞች ነዋሪዎችን በስፋት ባቀፈ ታላቅ ንቅናቄ እንደሚቀጥልና ግባችንም እንደሚሳካ እተማመናለሁ። የንፋስ ስልክ ላፍቶ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ቆሻሻን ማጽዳት ብቻ ሳይሆን ጥላቻንም ማስወገድ የሚያስፈልግ በመሆኑ በክረምት በጎ ፍቃድ መርሃ ግብር አካባቢን እያጸዱ አንድነትን ማጠናከር ያስፈልጋልን ብለዋል። በጋራ ሆነን ተጠናክረን የአካባቢያችንን በማጽዳት አረንጓዴ አሻራችንን በማኖር እንዲሁም የአረጋውያን የአቅመ ደካማ ቤቶችን በማደስና አጠቃላይ ክረምት ላይ ያሉ ችግሮችን አቅመ ደካሞችን በመደገፍ ይሄንን ክረምት በጋራ ተባብረን እንሻገር። በመርሃ ግብሩ ላይ በክፍለ ከተማው አረንጓዴ አሻራን የማሳረፍ ተግባርም ተከናውኗል። ያለንን የተፈጥሮ ሀብት በመንከባከብ ለትውልድ ለማስተላለፍና ለአረንጓዴ አሻራ መርሃ ግብር ስኬታማነት አንድነታችን በማጠናከር መስራት ይገባል ሲሉ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ተናገሩ። ከተማ አቀፍ የችግኝ ተከላ መርሃ ግብር በአቃቂ ቃሊቲ ክፍለ ከተማ ተከናውኗል። ሪፖርተራችን አንዋር አህመድ ዝርዝር አለው። በአቃቂ ቃሊቲ ክፍለ ከተማ ከተማ አቀፍ የአረንጓዴ አሻራ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የከተማዋ ነዋሪዎች የተሳተፉ ሲሆን የምንመገበውን ምግብ ጨምሮ የምንለብሰው ልብስ ከዛፎችና ችግኞች ጋር ቀጥተኛ ቁርኝት እንዳለው መዘንጋት አይኖርብንም ያሉት የአቃቂ ቃሊቲ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሪት ፈትያ መሐመድ በተለይ ከተማ ላይ በዚህ ተግባር መሰማራት የሰው ልጅን ከራሱ ጋር የሚያገናኝ የሰብአዊነት ድልድይ መሆኑንም ተናግረዋል። ኑ ችግኝ እንትከል ስንል ችግኝ ከመትከል ከምናገኘው ፋይዳ በተጨማሪ የከተማዋን ነዋሪዎች ወይም እኛ ሁላችንም ከረሳነው ከአፈርና ከምድራችን መገናኘት የሰው ልጆችን የዝንተ ዓለም የተፈጥሮ ጋር ያለ ቁርኝት በማደስ የከተማ ነዋሪ ከራሱ ጋር የሚያገናኝ የሰብአዊነት ድልድይም ጭምር ነው። አሁን በመከናወን ላይ ያለው የአረንጓዴ አሻራ መርሃ ግብር በተጠናቀቀው ምርጫና በሁለተኛው ዙር የህዳሴ ግድብ የውሃ ሙሌት ማግስት በመሆኑ ልዩ ያደርገዋል ያሉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ ይህ ድል ይበልጥ እንዲያበራ ደግሞ አንድነትን ይበልጥ ማጠናከር ተገቢ መሆኑንም ገልጸዋል። ያለንን ተፈጥሮ ሀብት በመንከባከብ እንደዚሁም ለቀጣዩ ትውልድ በሚያስችል ደረጃ አዳዲስ ችግኞችን በመትከል ያሉንን ሀብቶች በማጎልበት ልናሳካው የምንችለው ለዚህ ደግሞ አንድነት፣ መተባበር፣ መተጋገዝ፣ በጋራ መቆም እጅግ ወሳኝ ናቸው። ለዚህ ነው ኢትዮጵያን እናልብሳት ስንል ያለ ልዩነት፣ ያለ ፖለቲካ ልዩነት፣ ያለ ዘር ልዩነት፣ ያለ ሃይማኖት ልዩነት በጋራ
ኢትዮጵያን እንደምሳሌ የሚለው ጥሪ የመጣው ለዚህ ነው። በመርሃ ግብሩ ላይ መሳተፋችን እንደ አንድ ኢትዮጵያ አሻራችንን እንድናሳርፍ እድል ሰጥቶናል ያሉት ተሳታፊዎች በበኩላቸው ተግባሩ ራስን የማዳንና ተፈጥሮን በመጠበቅ ለቀጣይ ትውልድ ማሻገር መሆኑንም ተናግረዋል። ይሄ አረንጓዴ አሻራ የህይወታችን አንድ ክፍል ነው። ምክንያቱም ምድርቱ በውሃ እጥረት፣ በድርቅ፣ በአየር መዛባት እንዳትጎዳ ጤናማ አየር በምድርቱ ላይ እንዲኖር በጣም ወሳኝና ወሳኝ ነገር ነው። በተለያዩ ችግኝ በሌላቸው አካባቢዎች እንደ በረሃና ያለን በረሃብ በውሃ በተለያየ እጥረት አለ እና ማለት ያንን ለመታደግ ደግሞ ግዴታ ችግኝ መትከል አለብን። ችግኞችን በመትከል እያሳየን ያለውን ርብርብ በመንከባከብ ውጤቱን ማየት ደግሞ ከሁሉም የሚጠበቅ መሆኑንም ነው ተሳታፊዎቹ የሚናገሩት። ተክለን ደግሞ ዞር ማለት የለብንም፣ ማየት አለብን፣ መጎብኘት አለብን። ማለት ህፃን ልጅና ችግኝ ማለት መንከባከብ ያስፈልገዋል። ችግኝ ብቻ መሄድ ሳይሆን ቀጣይም እስኪ ጸድቋል ወይ አልጸደቀም ወይ ልጆቼንም ቀጣይ ያሉትን ማለት ነው። ይሄ እኮ እኔ ነበር የተከልኩት። ስለዚህ እነዚህ ነገሮች መድረቅ የለባቸውም። ባገኛችሁት አጋጣሚ ሁሉ ሊደርቅ ያየ እንደሆነ ውሃ እያመጣችሁ እያጠጣችሁ ይህን ነገር ልንከባከበው ይገባል ብዬ ለእነሱ መልእክትም ማስተላለፍ ጭምር ነው። በችግኝ መትከል መርሃ ግብሩ ከ11ዱም ክፍለ ከተማ የተውጣጡ የብሎክ አደረጃጀቶች ነዋሪዎችና የተለያዩ የስራ ኃላፊዎች ተሳትፈዋል። ተፎካካሪ የፖለቲካ ፓርቲዎች ከሀሳብ ልዩነት ባለፈ ልማትንና ብልጽግናን በሚያረጋግጡ ሀገራዊ የጋራ አጀንዳዎች ላይ በጋራ መስራት እንደሚገባቸው የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ ገለጹ። የተለያዩ የፖለቲካ ፓርቲ አመራሮችና አባላት የአረንጓዴ አሻራ መርሃ ግብር፣ የችግኝ ተከላ መርሃ ግብር አካሂደዋል። ሪፖርተራችን ዳዊት ብርሃኑ ተጨማሪ አለው። ኑ ኢትዮጵያ እናልበስ በተሰኘው የአረንጓዴ አሻራ የችግኝ ተከላ መርሃ ግብር የተለያዩ ተፎካካሪ የፖለቲካ ፓርቲ አመራሮችና አባላት በየካ ሚሊኒየም ፓርክ በመገኘት በጋራ ችግኝ ተክለዋል። በዘንድሮ የችግኝ ተከላ መርሃ ግብር እንደ አዲስ አበባ ከተማ እስካሁን 5 ሚሊዮን በላይ ችግኞች ተተክለዋል ያሉት የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሞ፣ ሁሉም ተፎካካሪ የፖለቲካ ፓርቲዎችም በመርሃ ግብሩ መሳተፋቸው ከፖሊሲ ልዩነቶች ባለፈ በሀገራዊ አጀንዳዎች ላይ በጋራ የመስራት አዲስ የፖለቲካ ባህል የፈጠረ እንደሆነ ተናግረዋል። የፖለቲካ ፓርቲዎች እና የፖለቲካ ታሪካችን የተለመደው ገዢ ፓርቲና ተቃዋሚዎች በሚል በባላንጣነት ስሜት የሚደረገው ትርክት ቀርቶ ዛሬ የፖለቲካ ፓርቲዎችና ገዢ ፓርቲ በጋራ በመሆን ውክክሉንም በአንድ በኩል በሌላ በኩል ደግሞ በሀገራዊ ጉዳዮች፣ በከተማ ጉዳዮች፣ በጋራ ጉዳዮች ደግሞ በትብብር የምንሰራበት አዲስ የፖለቲካ ከልቸር ወይም ደግሞ ባህል ምዕራፍ ተከፍቷል። ይህንን ባህል የበለጠ በማጠናከር በሀገራዊ ጉዳዮቻችን፣ በጋራ ጉዳዮቻችን በጋራ እየቆምን በሀሳብ ልዩነት ደግሞ እየተፎካከርን ኢትዮጵያን የመገንባት ስራችንን አጠናክረን መቀጠል ይኖርብናል። የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ በበኩላቸው መርሃ ግብሩ በትውልድ ቅብብሎሽ ያለ ልዩነት ኢትዮጵያን አረንጓዴ ማድረግ መርሃ ግብር መሆኑን ተናግረዋል። ይህ አሻራችሁ ከዚህ የሚቀር ሳይሆን ዛሬ አልምተን ተደስተን መውረንበት የነገውን ትውልድ ደግሞ የምንገነባበት ነው፣ ህይወት ነው። እንፎካከራለን። ያሸነፈ ወደፊት ይመጣል። ያሸነፈም እኩል ኢትዮጵያዊ ስለሆነ ልማቱ ላይ በጋራ ይሰራል። በመርሃ ግብሩ የተሳተፉ ተፎካካሪ የፖለቲካ ፓርቲዎችም የአረንጓዴ አሻራ መርሃ ግብሩ ሀገራዊ ሳቢን ያነገበ በመሆኑ ያለ ልዩነት እቅዱን ለማሳካት እንደሚተጉና የተተከሉ ችግኞችንም እንክብካቤ እንደሚያደርጉላቸውም ጠቁመዋል። በእርግጥ እንግዲህ እስከ ዛሬ ድረስ እንግዲህ ተቃዋሚ ሲባል ያው እግራና ቀኝ እናንተም እንደምታውቁት ጦር የሚማዘዙ ነበሩ። ዛሬ ግን ደግሞ ከምርጫው ማግስት ደግሞ ችግኝ ተከላ ላይ መተናል። ይህ የሚያሳየው በአረንጓዴ ልማትና በልማት ነክ ነገር ላይ ከመንግስት ጋር ተባብረን የምንሰራ መሆናችንን ነው። ምንድን ነው ቀናይ ነገሩ? አንደኛ ማንኛውም በኢትዮጵያ ውስጥ የሚፎካከር ፖለቲካ ፓርቲ ኢትዮጵያንና ሕዝቦቿን የሚጠቅም ነገር ሁሉ አሻራ ማስቀመጥ አለበት ብዬ አስባለሁ። ትልቁ ነገር አረንጓዴ ማልበስ፣ ችግኝ መትከል ነው። ችግኞች ስለተተከሉ ራሳቸው ያድጋሉ፣ ራሳቸው ነገሮችን አስተካክለው እንደ ሰው ልጆች ይሄዳሉ ማለት አይደለም። ስለዚህ የተከልናቸውን ችግኞች መንከባከብ ግዴታ አለብን ብዬ አስባለሁ። መርሃ ግብሩ የነጓን ኢትዮጵያ አረንጓዴ ለማድረግ ዛሬ የሚተጋበት በመሆኑ አሁን ላይ ሁሉም የህብረተሰብ ክፍል አሻራውን ማሳረፍ እንዳለበትም በመርሃ ግብሩ ጥሪ ቀርቧል።
በያዝነው ክረምት ያረንጓዴ አሻራ መርሃ ግብር በአዲስ አበባ ለማከናወን የታቀደውን የ7.5 ሚሊዮን ችግኝ ተከላ ለማሳካት የበኩላቸውን አስተዋጽኦ እያደረጉ መሆኑን የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አባላትና የኤላውቶ ኢንጂነሪንግ ኩባንያ አመራሮችና ሰራተኞች ገለጹ። ችግኞችን ከመትከል ባለፈ እንክብካቤም አስፈላጊ መሆኑ ተነስተዋል። ሪፖርተራችን ቴድሮስ ሂሳ ዘዝራለው። በዚሁ የክረምት አረንጓዴ አሻራ መርሃ ግብር በአዲስ አበባ 7.5 ሚሊዮን ችግኞችን ለመትከል የተያዘን ዕቅድ ለማሳካት ድርጅቶች፣ ተቋማት፣ ግለሰቦችና ማህበራት ርብርብ እያደረጉ ነው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አባላትና ኤላውቶ ኢንጂነሪንግ ኩባንያ ሰራተኞችና አመራሮች በየካ ሚሊኒየም ፓርክ ችግኞችን ተክለዋል። በዚሁ የክረምት የችግኝ ተከላ መርሃ ግብር በንቃት የተሳተፈ መሆኑን የሚገልጹት የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ ፕሬዚዳንት አቶ ብርሃኑ በቀለ ናቸው። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አንዱ የተደራጅበት ምክንያት አንዱ ግሪን ኢንቫይሮንመንትን ለማስፋት ነው፣ ወይ ደግሞ ግሪን ሊጋሴን ለማሳካት ነው ማለት ነው። አዲስ አበባ ከተማ አሁን ሆላንድ ኤምባሲ ያቅደናል፣ ግለሌ እጽዋት ለመትከል አቅደናል፣ አቃቂ ቃሊቲ ክፍለ ከተማ አካባቢ የሚገኙ ቦታ ላይ ለመትከል አቅደናል። የኤላውቶ ኢንጂነሪንግ ኩባንያ ዋና ስራ አስፈጻሚ አቶ በቀለ አበበ የችግኝ ተከላ መርሃ ግብሩ የሀገሪቱ ምጣኔ ሀብታዊ እድገት ለማፋጠን ጉልህ ሚና ይኖረዋል ብለዋል። በኢኮኖሚ ጭምር ጥቅም እያስገኘ ነው። በአብዛኛው በሀገራችን ክፍል በተለይ በገጠሩ የሀገራችን ክፍል የዛሬ 3 ዓመት የተተከሉ የሚያፈሩ ችግኞች በአርሶአደሩ ማሳ ላይ አሁን ፍሬ መስጠት የጀመሩበት ሁኔታ ነው ያለው። በጣም አስደሳች ትልቅ ለቀጣዩ ትውልድ ልናወርሰው የምንችል ትልቅ ሀብት እየተከልንላቸው እንዳለ ነው የሚሰማው። ችግኞች ተተክለው ማደግና ተገቢ ግልጋሎት መስጠት አለባቸው ያሉት የችግኝ ተከላው ተሳታፊዎች ለዚሁ ስኬት ችግኞችን እንደሚንከባከቡ ተናግረዋል። በቀጣይም እያንከባከብን ለቀጣይ ትውልድ ጥሩ አሻራ እናሻግራለን ብዬ አምናለሁ። ሁለት ችግኝ ተክያለሁ። መትከልን ብቻ ሳይሆን መተንም መንከባከብ አለብን። እኔ ወደ 6 ችግኞችን ተክያለሁ። የተከልነውንም ዝም ብለን መሄድ ሳይሆን ጥለን መሄድ ሳይሆን ያው ተመተን ተንከባክበን ማሳደግ አለብን። የኢትዮጵያ ወጣቶች ሰላምና ብልጽግና ተልእኮ ሊግ አባላትና ኤላውቶ ኢንጂነሪንግ ኩባንያ ሰራተኞችና አመራሮች በየካ ሚሊኒየም ፓርክ 1500 ችግኞችን ተክለዋል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሰዓቱ ዜናዎቻችን እንደቀጠሉ ናቸው። በነገ ዕለት በአንድ ጀንበር በአዲስ አበባ 1 ሚሊዮን ችግኞች ይተከላሉ። ለዚህም በቂ ዝግጅት እየተደረገ ነው የሚገኘው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን አቶ ወሰን መግራም የአዲስ አበባ ተፋሰስና አረንጓዴ አካባቢዎች ልማት ኤጀንሲ ምክትል ዋና ዳይሬክተር እዚህ ስቱዲዮ ተገኝተዋል። እንኳን ደህና መጡ። እንኳን ሰላም ቆያችሁኝ። እንግዲህ በአዲስ አበባ ከተማ አስተዳደር ባለፉት 2 ዓመታት 14 ሚሊዮን ችግኞች ተተክለዋል። ምን ያህሉ ጸደቁ? ከዚህ እንነሳ እስቲ። መልካም። ባለፉት 2 ዓመታት ክረምት ወቅት ተጠብቆ የአረንጓዴ አሻራ መርሃ ግብር የችግኝ ተከላ መርሃ ግብር ተደርጓል የሚታወቅ ነው። ከ14 ሚሊዮን በላይ ችግኞች ከተተከሉት በተለያየ አካላት በተደረገው ቆጠራና ማረጋገጫ ከ83% በላይ እንደጸደቁ መረጃ አለን። መልካም ነው። እንግዲህ አሁን ደግሞ በአንድ ጀንበር 1 ሚሊዮን ችግኞችን ለመትከል የአዲስ አበባ ከተማ አስተዳደር ዝግጅት አድርጓል፣ በእናንተ ቢሮ መሪነት ማለት ነው። ምን ያህል ቅድመ ዝግጅቶች ተከናውነዋል? መልካም። እንግዲህ እንደሚታወቀው በከተማችን በዘንድሮ የክረምት ወቅት 7.5 ሚሊዮን ችግኞችን ለመትከል ነው እቅድ ተይዞ አመቱን ሙሉ ዝግጅት ሲደረግ የቆየው። የነገም የአንድ ሚሊዮን ችግኞችን የማሳረፍ አንድነታችንን ለመግለጽ ህብረታችንን ለማጠንከር የለመድነውን የከተማ ነዋሪው እንዲደግሞ እንዲቀጥልበት ለማስቻል ነው። በአንድ ቀን ከተማ አቀፍ 1 ሚሊዮን ችግኞች እንዲተከሉ እቅድ ተያዘው። የችግኝ ዝግጅቱ፣ የቦታ ዝግጅቱ፣ ጉድጓድ ማዘጋጀት ጨምሮ ሁሉም ነገር ዝግጁ ነው። የሚጠበቀው ህዝቡ ሀሳቡን ተቀብሎ ለተከላ በተዘጋጁት ሳይቶች ላይ መገኘትና አረንጓዴ አሻራውን እንዲያሳርፍ ማድረግ ነው። የት አካባቢ ነው ችግኞቹ የሚተከሉት? በውል የተዘጋጁ ቦታዎች አሉ በየክፍለ ከተማው? አዎ፣ በትክክል። እንግዲህ የችግኝ ተከላ የሚደረግባቸው ቦታዎች መንገድ አካፋዮች፣ እንደምታውቁት መንገድ አካፋዮች ችግኝ ይተከልባቸዋል። አረንጓዴ መሆን አለባቸው፣ መዋብ አለባቸው፣ የትራፊክ እይታን በማይከልል መልኩ።
ሁለተኛው ወንዝ ዳርቻዎች፣ ሶስተኛው ለፓርክ የተከለሉ ቦታዎች ላይ ወይም ለአረንጓዴነት የተከለሉ በስትራክቸራል ፕላኑ በከተማው ስትራክቸራል ፕላን ላይ የተመላከቱ ቦታዎች፣ የሰፈር ቁርጥራጭ አረንጓዴ ቦታዎች፣ የመኖሪያ የጋራ መኖሪያ አካባቢዎች ላይ በተዘጋጁ የመትከያ ሳይቶች፣ ይሄ ማለት የደን ክልሉንም ጨምሮ እንግዲህ 6 ክፍለ ከተሞች ላይ የከተማ ደን ክልል አለን በአዲስ አበባ ከተማ። እነዚህም የተከላ ስፍራዎች ይሆናሉ ማለት ነው። መልካም ነው። ህብረተሰቡስ በነቂስ ወጥቶ ሲተክል ማድረግ የሚገባው ጥንቃቄ ምንድነው? ተክሎ መሄድ ብቻ ነው ወይስ መደረግ ያለባቸው ነገሮች ምንድናቸው? በእናንተ በኩል መልእክቱ ይተላለፍ። መልካም አመሰግናለሁ ስለጠየከኝ። የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ተከላ አይደለም የመጨረሻው ግብ፣ ተንከባክቦ ዛፍ ማድረግ ነው። ዛፎች ጥላ ይሆናሉ፣ የሚበላ ፍሬ ያላቸውም ለምግብነት የምግብ ዋስትናን ለማረጋገጥ እገዛ ያደርጋሉ። ከተማ እንደ መኖራችን መጠን ደግሞ ውብ አካባቢ መፍጠር የግድ ይላል። ስለዚህ ውበት ይሰጣሉ። ይህንን ለማድረግ ችግኞቹን ከአፈር ጋር ማዋደድ ብቻ ሳይሆን መትከል ብቻ ሳይሆን ተንከባክበን የሚያስፈልጋቸውን ግብአት ሰጥተን ማዳበሪያ የሚያስፈልጋቸው ከሆነ ኩትኳቶ የሚያስፈልጋቸው ከሆነ ውሃ እጥረት በሚያጋጥምበት ጊዜ ዝናብ በማይኖርበት ጊዜ ውሃ በማጠጣት ተገቢውን እንክብካቤ ተገቢውን ጥበቃ አደርገንላቸው ለከተማችን ውበት ለከተማችን የጎርፍ አደጋ ስጋትን ለመቀነስ ለከተማችን የአየር ሙቀቱን እንዲቀንስና የተረጋጋ እንዲሆን ለኑሮ ምቹ እንድትሆን የሚያደርጉ አረንጓዴ እጽዋትን ማድረግ ይቻላል። ማሳደግ መንከባከብ ተገቢ ነው ማለት ነው። ስለዚህ ነገም ሆነ ከዚህ በኋላ በሚኖሩት የተከላ መርሃ ግብሮች ላይ የከተማው ህብረተሰብ እንደተለመደው በመረጣ ወይም ደግሞ በድምጽ መስጫ ቀንም በነቂስ ወጥቶ ድምጹን እንደዛ ወረፋ ይዞ ከሰጠ በኋላ የአረንጓዴ አሻራውን ሲያኖር ነበረ ጥሪውን ተቀብሎ ያንን ነገ ደግሞ ከዛ በተሻለ መልኩ ወጥቶ በየአካባቢው በተዘጋጁ የተከላ ስፍራዎች ላይ አረንጓዴ አሻራውን በማኖር ከተማውን አረንጓዴ ከተማውን ውብ እና ለመኖር ምቹ በማድረግ ሂደት ውስጥ የራሱን አሻራ የራሱን አስተዋጽኦ እንዲያበረክት ጥሪያችንን እናስተላልፋለን። እንግዲህ የችግኝ ተከላው መልሶ ጥቅሙ ለህዝቡ ነው ለሀገር ነውና ይሄ ትልቅ ባህል በተነቃቃ መልኩ ግለቱን ተጠብቆ መሄድ እንዳለበት ይጠበቃል። ሁላችንም በዚህ መርሃ ግብር ላይ እንደምንሳተፍ ተስፋ አድርጋለሁ። አቶ ወሰን መግራም የአዲስ አበባ ከተማ ተፋሰስና አረንጓዴ አካባቢዎች ልማት ኤጀንሲ ምክትል ዋና ዳይሬክተር ስቱዲዮ መጥተን ሰጡን መረጃ ከልብ አመሰግናለሁ። እኔም አመሰግናለሁ። ስድስት ሰዓት ሰባት ሰዓት ከሌሊቱ የመረጠን ህዝብ ምን አድርገን ነው የምናገለግለው? ምን ብናረግ ነው ደህንነት የሚቀንሰው? ምን ብናደርግ ነው ከደሳሳ ጎጆ የምናወጣው? ይህ ህዝብ ምንም ሳይደረግለት እኛ እንኳን የምንመረጥ ሰዎች የማናደርገውን 7-9 ሰዓት ቆሞ ሌሊት አልገባም ብሎ መርጦን ነገ በሙስና ምን ሰርቀው ከሆነ ሞት ይሻላል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። ወደ ምርጫ ነክ ዘገባዎቻችን አልፋለሁ። በአንድ ምርጫ ከምርጫ ሁለት በፊት ያሉ የቅድመ ምርጫ ሂደቶች የምርጫውን ውጤት የመወሰን አቅም እንዳላቸው የፖለቲካ ሳይንስ ባለሙያዎች ይናገራሉ። ለመሆኑ በስድስተኛው ሀገር አቀፍ ጠቅላላ ምርጫ የተፎካከሩ የፖለቲካ ፓርቲዎች የቅድመ ምርጫ እንቅስቃሴ ምን ይመስል ነበር? ሪፖርተራችን ካሳኑ አንዷለም ተከታዩን ዘገባ አዘጋጅቷል።
ተፎካካሪ ፖለቲካ ፓርቲዎችና እጩዎች በነጻነት የመናገር የመደራጀትና የመንቀሳቀስ መብታቸው ከተከበረ ከዚህም አልፎ በመንግስት ላይ ያላቸውን ትችት በነጻነት ማቅረብና አማራጭ ሐሳባቸውን ማስተዋወቅ ከቻሉ ያምርጫ ዲሞክራሲያዊ ምርጫ ነው ሊባል እንደሚችል የዘርፉ ምሁራን ይናገራሉ። ከምርጫለት በፊት ያሉ የቅድመ ምርጫ ሂደቶችም የምርጫውን ውጤት የመወሰን አቅም እንዳላቸው ሊሂቃኑ ይስማማሉ። የ6ኛው ሀገር አቀፍ ጠቅላላ ምርጫ ቅድመ ሂደት በዚህ መሰረታዊ ሐሳብ ሲቃኝ ካለፉት ምርጫዎች የሚለይባቸውን በርካታ ማሳያዎች መጥቀስ ይቻላል። የአዲስ አበባ ጎዳናዎች ከ1997 ዓመተ ምህረት ወዲህ ደማቅ ፖለቲካዊ እንቅስቃሴ ተስተዋለባቸው በዚህ በ6ኛው ሀገር አቀፍ ጠቅላላ ምርጫ ስለመሆኑ ብዙዎች አስተውሱታል። በቅስቀሳው ወቅት ሐሳባቸውን ለውድድር ያቀረቡ የፖለቲካ ፓርቲዎች በምርጫው አሸንፎ መንግስት ለመመስረት ከመስራት እኩል ለምርጫው ሰላማዊነትና ዲሞክራሲያዊነት ብሎም ለሀገር ሰላምና አንድነት እንደሚሰሩም በተደጋጋሚ ሲናገሩ ተደምጠዋል። በዚህ በ6ኛው ሀገራዊ ምርጫ ብልጽግና ዲሞክራሲያዊ ሰላማዊ ተአማኒ ምርጫ እንዲካሄድ ቆርጦ የተነሳ ፓርቲ ነው። የኢዜማ አባላት የሌሎች ፓርቲዎችን የምርጫ ቅስቀሳ ማድረግ አማራጭ ሐሳባቸውንና መሮቻቸውን የማቅረብ መብታቸውን ያከብራሉ። በጨዋነት የሌሎችን ፓርቲዎች መራጮችና ህዝብ በምርጫ ክልል ያለውን ማህበረሰብ መብት ባከበረ መልኩ ይንቀሳቀሳሉ። ስልጣን በትክክል እስካልዋለ ድረስ አገርንም ህዝብንም የሚጎዳ እንደመሆኑ መጠን የሚፈልገውን ፓርቲ መምረጥ የምርጫውን ትክክለኛነት ማረጋገጥ መጠበቅ ይሄ የህዝቡ ተግባር ነው። ለጻነትና እኩልነት ፓርቲ ለልማት ለእድገት ያለው እይታ ሰዋዊ ነው፣ ሰውኛ ነው። የኢኮኖሚ ሆነ የማህበራዊ ልማት የመጨረሻ ግብ የዜጎችን ነጻነት ማረጋገጥ፣ ሰላማዊና ደስተኛ ኑሮ እንዲኖሩ ማስቻል ነው። ነጋዴው ለዜጋው እንዲያስብ፣ ሸማቹ እንዲተሳሰብና ከግል ጥቅም ይልቅ ሀገርና ወገን የሚያስቀድሙ አሰራሮች እንደ ባህል እንዲለመዱ እናት ፓርቲ ተግቶ ይሰራል። በ6ኛው ሀገር አቀፍ ጠቅላላ ምርጫ 46 የፖለቲካ ፓርቲዎችና 148 የግል ተወዳዳሪዎች እንደተሳተፉበት ይታወቃል። የሀገር ውስጥና የውጭ የምርጫ ታዛቢዎች ኢትዮጵያ ካሄደችው 6ኛው ሀገራዊ የምርጫ ሰላማዊና ተአማኒ እንደነበር መግለጻቸው የሚታወስ ነው። የአፍሪካ ህብረት የምርጫ ታዛቢ ቡድንና የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫው በተሳካ ሁኔታ መጠናቀቁን ባዘጋጇቸው የቀዳሚ ሪፖርት ይፋ አድርገዋል። ሰለሞን ወልዴ ዝርዝሩን ያቀርበዋል። የአፍሪካ ህብረት የምርጫ ታዛቢ ቡድን በ6ኛው ሀገራዊ ምርጫ በአምስት ክልሎችና በሁለቱ የከተማ አስተዳደሮች ቡድኖቹን በመላክ ምርጫውን ታዝቧል። በቆይታው ቡድኑ በየምርጫ ጣቢያው ያሰናዳው መረጃ ቀዳሚ ሪፖርት በአፍሪካ ህብረት ታዛቢ ቡድን መሪና በቀድሞ የናይጄሪያ ፕሬዚደንት ኦሊሴንጎ ኖባሳንጆ ይፋ ተደርጓል። የታዛቢ ቡድኑ መሪ ኦሊሴንጎ ኖባሳንጆ ምርጫው ተአማኒና ሰላማዊ ነበር ሲሉም ገልጸዋል። ጥቃቅን ከሚባሉ የኮቪድ-19 እና የጸጥታ ችግሮች ውጪ ምርጫው በአብዛኛው በሚባል መልኩ በሰላማዊና ተአማኒ በሆነ መንገድ ተከናውኗል። መንግስት የምርጫ ወቅት የጸጥታ ሁኔታ ሰላማዊ እንዲሆን ያደረገው ያላሰለሰ ጥረትና የምርጫ ቦርድ ለታዛቢዎች የምርጫ ጣቢያዎች ምቹና ነጻ ማድረጉን የታዛቢ ቡድኑ መሪ በበጎ መልክ ጠቅሷል። ምርጫ በተካሄደባቸው ሁሉም ክልሎችና ሁለቱም የከተማ አስተዳደሮች 99 የምርጫ ክልሎችና 404 የምርጫ ጣቢያዎችን ባለሙያዎችን አሰማርቶ መታዘቡን የኢትዮጵያ የሰብአዊ መብት ኮሚሽን በቀዳሚ ሪፖርቱ ይፋ አድርጓል። በምርጫው ሂደት ጎልቶ የወጣ የሰብአዊ መብት ጥሰት አለመግጠሙንና ምርጫው ሰላማዊ መሆኑን
የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል። ኢትዮጵያ ሰብአዊ መብቶች ኮሚሽን በመርጫው መዳረሻ ቀናት ከመርጫው እለት ተወሰኑ ቀናት ቀደም ብሎና እንዲሁም በመርጫው እለት ክትትል ባደረገባቸው አካባቢዎች የተወሰኑ የሰብአዊ መብቶች አጠባበቅ ክፍተት የታየ ቢሆንም በእኛ እይታ በአብዛኛዎቹ ቦታዎች የጎላ ወይም የተስፋፋ የሰብአዊ መብቶች ጥሰት አልነበረም። እንዲሁም ኢሰመኮ ክትትል ባደረገባቸው በአብዛኛዎቹ አካባቢዎች የመርጫው እለት ሂደት ያለ ጎላ ችግር በአብዛኛው በሰላም ተጀምሮ የተጠናቀቀ በመሆኑ የመርጫው እለት ሂደት ሰላማዊ ነበር። የምስራቅ አፍሪካ ተጠንቀቅ ኃይል የመርጫ ታዛቢ ቡድን በበኩሉ በተለያዩ ክልሎችና የከተማ አስተዳደሮች ቡድኖቹን በማሰማራት የመርጫ ትዝብቱን ይፋ ማድረጉ ይታወሳል። በታዘባቸው 190 የመርጫ ጣቢያዎች ባጠናቀረው ሪፖርትም መርጫው በሰላማዊ መንገድ መጠናቀቁን የምስራቅ አፍሪካ ተጠንቀቅ ኃይል የመርጫ ታዛቢ ቡድን መሪ አብዱላሂ ኦሌዳሊ ተናግረዋል። ኢንፎርሜሽን ኮሌክትድ ዘ ኢሰፍ በምስራቅ አፍሪካ ተጠንቀቅ ኃይል የመርጫ ታዛቢ ቡድን የተሰበሰበው መረጃ መሰረት በማድረግ ሰኔ 14 2013 ዓ.ም ምረት የተከሄደው 6ኛው አጠቃላይ ምርጫ ሰላማዊና የተረጋጋ ሆኖ መጠናቀቁን መግለጽ እንወዳለን። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ ባወጣው የምርጫ ትዝብት ቀዳሚ ሪፖርት ምርጫው ሰላማዊ እንደነበር መግለጹ ይታወሳል። በርካታ መራጮች የተሳተፉበት 6ኛው ሀገራዊ ምርጫ ሰላማዊ አማኒና ፍትሃዊ እንደነበር በብዙዎች ዘንድ ሲነሳ ቆይቷል። አዲስ ሚዲያ ኔትወርክ፣ አዲስ ቴሌቪዥን ከቅድመ ምርጫ ጀምሮ ለአድማጭ ተመልካች ተከታታይ ዘገባዎችን ከኦሮሚያ ክልል ገላንና ዱከም ከተሞች ሲያደርስ ነበር። የሁለቱ ከተማ ነዋሪዎች ከምርጫው በኋላ ምርጫው ምን ይመስል ነበር ሲል ከከተሞቹ ነዋሪዎች ጋር ቆይታ አድርጎ ተከታዩን ዘገባ ያዘጋጀው አንዋር አህመድ ነው። አብረን እንከታተለው። ስድስተኛ ሀገራዊ ምርጫ በሰላም መጠናቀቁን ተከትሎ በርካታ ኢትዮጵያውያን ስለ ሂደቱ አስተያየቶቻቸውን ሲሰጡ ተስተውሏል። አዲስ ሚዲያ ኔትወርክም ከቅድመ ምርጫ ጀምሮ ለአድማጭ ተመልካች ተከታታይ ዘገባዎችን በኦሮሚያ ክልል የገላንና ዱከም ከተሞች ሲያደርስ ነበር። የሁለቱ ከተማ ነዋሪዎችም ምርጫው ከድምጽ አሰጣጥ ጀምሮ መብታቸውን የተጠቀሙበትና ሰላማዊ እንደነበር ተናግረዋል። ዲሞክራሲያዊ ነው፣ በነጻነት ነው ህዝብ ወጥቶ በአግባቡ ተሰልፎ በነጻነት ነው ሲመርጥ የነበረው። ቅድሚያ ለአካለ ስንኩላን፣ ለነፍሰ ጡር ልጅ ላላቸው ቅድሚያ እየተሰጠ ደስ በሚል ሁኔታ ነበር ምርጫው እየተካሄደ የነበረው። ሁሉም ወጣትም ጎልማሳውም በስነ ስርዓት ተሳትፎ አድርጎ ሰልፋቸውን ይዞ ራሳቸውን መርቶ ሰው ሳይመራቸው በእኔ በኩል በጣም ደስ የሚል ነው። የዘንድሮ ምርጫ ህዝቡ መብቱን እየተጠቀመበትና ለዲሞክራሲ ያለውን ጥማት ያሳየበት እንደሆነ የነገሩን ደግሞ የዱከም ከተማ ከንቲባ አቶ ተሾመ ግርማ ናቸው። ያን ሁሉ ችግር ፀሐይ ብርዱን ሰፊ ሰዓት ችሎ ታግሶ ድምፅ ለመስጠት መወሰኑ በውጥነቱ የሚያስመሰግን ተስፋ የሚሰጥና እኛም እንደ አመራር እኛም እንደ ኃላፊነት ብቻ ሳይሆን ህዝቡ ለዲሞክራሲ ጥማት፣ ለዲሞክራሲ ፍላጎት፣ ለስርዓት ግንባታ ያለውን ቁርጠኝነት ለወዳጅም ለጠላትም ለዓለምም ምሳሌ የሆነበትና መነሻችን ጥሩ ትልቅ እንደነበር ያሳየበት ነገር ነው ማለት ይቻላል። ህብረተሰቡ በተለይ በምርጫው ዕለት የነበረው ተሳትፎና ሰላማዊ ሆኖ እንዲጠናቀቅ ያሳየው ስነ ምግባር የሚመሰገን ነው ያሉት ከንቲባው አቶ ተሾመ ግርማ የድምጽ አሰጣጥ ሂደቱ ከተጠናቀቀ በኋላ በቀጥታ ሁሉም ወደ መደበኛ ስራ የተመለሰበት እንደሆነም ተናግረዋል። ዓለምም ልክ እንደ ሌሎቹ አፍሪካ ሀገሮች ሊያይን ሊጠብቀን ይችል ይሆናል። ነበሩም ጫና ብዙ ነገሮች አመጽ ሊነሳ ይችላል። ዜጎቻችን እንዳትንቀሳቀሱ ብዙ ልዩነቶች አሉ፣ ይጋጫሉ፣ ይፋጃሉ ብሎ ሲሉ የነበረው ምርጫው ሳይከናወንም ሰላም ነበር። ምርጫችንም ስናከናውን ያ ሁሉ ህዝብ በዛ ችግር ውስጥ ሆኖ ተሰልፎ ድምፁ ሰጥቶ ወደ ቤቱ ገብቷል። ብዙ ልማት ብዙ ፕሮጀክቶችንም እየሰራን ነበረ መርቀን ለአገልግሎት ልናበቃ በርብርብ እየሰራ ነው። ምርጫው ዲሞክራሲያዊና ሰላማዊ እንዲሆን ተፎካካሪ የፖለቲካ ፓርቲዎችም ጭምር ውጤቱን በጸጋ በመቀበል እስከ መጨረሻው ኃላፊነታቸውን እንዲወጡ ነዋሪዎቹ ጥሪ ማቅረባቸው የሚታወስ ነው። ሀገር የምትመራው በመንግስት ነው። ከፈጣሪ በታች የተሰጣት ለዚች ምድር ላይ መንግስት ነው። መንግስትን ደግሞ ማቋቋም የሚችለው ህብረተሰብ ነው ወይም ግለሰብ አይደለም። ማንኛውም ፓርቲ አሁን ይህን ምርጫ አሸንፎ እኔ የመረጥኩት ብቻ ይቀጥል አይደለም። እኔ ከተሸነፍኩም መቀበል አለብኝ። በጸጋ ተቀብዬ ሀገርን የሚገነባ ፓርቲ ጋር መስራት መቻል አለብኝ። ፓርቲዎችም የሁሉም የኢትዮጵያ ህዝብ ኃላፊነት ነው።
ከዚህ በኋላ ላለው ነገር ማለት ነው። እኔ ለምን አልተመረጥኩም እኔ ለምን አላለፍኩም ምናምን ይባል ነገር መኖር የለበትም። ለምን ህዝቡ የፈለገው ነውና የመረጠው ህዝቡ የተሸነፈው ተሸናፊነቱን አምኖ ለሚቀጥለው ዙር ደግሞ ምን ባደርግ ነው የምመረጠው የሚለውን ነገር አይምሮን አሳምኖ በቃ ኢትዮጵያን አንድ አድርጎ በአንድ አይን ያየ መኖርና መስራት። አዲስ ሚዲያ ኔትወርክ ባደረገው የመስክ መልከታ በሁለቱ ከተሞች አለው ከቅድመ ዝግጅት እስከ ድህረ ምርጫ ሰላማዊና ሁሉም ተሳትፎ የተደረገበት እንደነበር ለመታዘብ ተችሏል። ስድስት ሰዓት ሰባት ሰዓት ከሌሊቱ የመረጠን ህዝብ ምን አድርገን ነው የምናገለግለው? ምን ብናረግ ነው ደህንነት የሚቀንሰው? ምን ብናደርግ ነው ከደሳሳ ጎጆ የምናወጣው? ይህ ህዝብ ምንም ሳይደረግለት እኛ እንኳን የምንመረጥ ሰዎች የማናደርገውን 7-9 ሰዓት ቆሞ ለይት አልገባም ብሎ መርጦን ነገ በሙስና ምንሰርቀው ከሆነ ሞት ይሻላል። ዜናዎቻችን እንደቀጠሉ ናቸው። የካክፍለ ከተማ አስተዳደር ለ435 አርሶ አደሮች 1.1 ሚሊዮን ብር ዋጋ ያለው ምርጥ ዘርና ማዳበሪያ ድጋፍ አደረገ። ድጋፉ ምርትና ምርታማነትን ለማሳደግ እገዛ እንዳለው አርሶ አደሮቹ ለአዲስ ሚዲያ ኔትወርክ ተናግረዋል። ወገን ታከለ ተጨማሪ አለው። ተወልደው ባደጉበት የካክፍለ ከተማ ወረዳ 10 በተለምዶ አንቆርጫ እየተባለ በሚጠራው ስፍራ አራት ልጆቻቸውን ያስተማሩ የሚያስተዳድሩት አርሶ አደር ጽጌ ጌታቸው ከዚህ ቀደም ምርታማነትን የሚያሳድጉ የግብርና ግብአቶችን በወቅቱና በአግባቡ ባለማግኘታቸው ኑሯቸውን ፈታኝ እንዳደረገባቸው ያስታውሳሉ። ከብቶቻችንን ሆይ ብለን ነው የምናስተዳድር ልጆቻችን ያሳደግኩት እኔ ለምሳሌ ለራሴ እኔ ራሴ ስለዚህ ማዳበራ በወቅቱ አይመጣም። የሰው ማዳበራ ሲሶ እንደ ሲሶ ተጠቅሜ ራሴ በግል አይበቃኝም። የሰውንም ተጠቅሜ ነው ዛሬ ደረስኩት። እንደ ወይዘሮ ጽጌ ሁሉ ሌሎች ያካባቢው አርሶ አደሮችም በቀደሙ ጊዜያት የነበሩ ችግሮችን እንደሚጋሩ ጠቁመው መንግስት በድጎማ ያበረከተው ምርጥ ዘርና ማዳበሪያ ከፍተኛ መነሳሳት እንደፈጠረላቸው ተናግረዋል። እንደዚህ ቶሎ ቢመጣልን ኖሮ እንኳን ቅድም እንዳልኩት እንኳን ለራሳችን ለሌላ ሰው እንተርፍ ነበር። ለኛ ገዛ የሚያረግልን አንደኛ ከወጪ ይዳናል፣ ሁለተኛ ኢኮኖሚያችንን ከፍ ያደርግልናል። ያ ነው በቃ የመምጣቱ ለኛ በጣም አድጋቢ ነው። ማዳበሪያ ስንዘራው በጣም ጥቅም አለው። ቁመት ይሰጣልም ፍሬም ይሰጣል እና በዛ እንጠቀማለን። የአዲስ አበባ ከተማ አስተዳደር በከተማዋ የሚገኙ አርሶ አደሮችን ምርታማነት ለማሳደግ ሰፊ ተግባራት ሲያከናውን መቆየቱን የጠቀሱት የካ ክፍለ ከተማ ዋና ስራ አስፈጻሚ አቶ አስፋው ተክሌ አሁንም ከ1.1 ሚሊዮን ብር በላይ ወጪ በማድረግ አርሶ አደሮችን ለመደገፍ እየተሰራ እንደሆነ ተናግረዋል። ከተማ ውስጥ ያለ አርሶ አደርን ለማበረታታት የከፋ ችግር ውስጥ ያሉትን በሴፍቲ ኔት የልማት ፕሮግራም መሰረት እየተረዱ ያሉበት ሁኔታ እና በቀጣይነት ደግሞ ህይወታቸው እንዲለወጥ ከተማ አስተዳደሩም እንደኛ ክፍለ ከተማም ትልልቅ ስራዎች እየተሰሩ ነው። በሌላ መልኩ በእጁ መሬት ያለ አርሶ አደር ደግሞ አሁኑን አይነት መሰል ድጋፍ እያደረግን ነው። እነኚህ ግብአቶች በዛሬ ዕለት ብቻ እንደ የካ ክፍለ ከተማ ከ1.1 ሚሊዮን ብር በላይ የሚያወጡ ግብአቶች እንዲቀርቡለት ተደርጓል። በክፍለ ከተማው ድጋፍ የሚሹ 435 አባወራ አርሶ አደሮች ምርትና ምርታማነትን ለማሳደግ 435 ኩንታል ምርጥ ዘርና ማዳበሪያ ተበርክቷል። ከተማው እያበረከተ ያለው ለአርሶ አደሮች ቅድም እንደተናገረው ከዚህ በፊት ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። በመጨረሻም የውጭ ዜና